ሰላም እንዴት ናችሁ? የያን ዩቲዩብ ቤተሰቦች ሁሉ ሰላም ሁሉ መልካም፣ እኛም ደህና ነን። ፈጣሪ የተመሰገነ ይሁን። በዛሬው የሀሁ ክፍል የምናየው ከባለፈው ክፍል የቀጠለ የፊደላትን ድምፅ መለየት ነው። ይህ ያን ቻናል የተከፈተው አማርኛን መማር ፈልገው ነገር ግን በብዙ ምክንያት መማር ላልቻላችሁ ነው። በተጨማሪም ይህን ትምህርት አንድ ለአንድ መማር እፈልጋለሁ ካላችሁ እዚህ ስክሪኑ ላይ በምታዩት ስልክ ቁጥር በኢሞ፣ ቴሌግራም፣ ዋትሳፕ እንዲሁም ቦቲም በመደወል ማነጋገር ትችላላችሁ። ሰብስክራይብ በማድረግ ቤተሰብ እየሆናችሁ ቪዲዮውን ላይክ በማድረግ ደግሞ እንጀምር። አሁን ወደ ትምህርቱ። ዛሬ ደግሞ ከሀ እስከ ፐ ያሉትን ፊደላቶች በደንብ ለመለየት እንሞክራለን። እንጀምር። ሀ ለ ሀ መ ሰ ረ ሰ ሸ ቀ በ ተ ቸ ሀ ነ ኘ አ ከ ሀ ወ አ ዘ ዠ የ ደ ጀ ገ ጠ ጨ ጰ ጸ ጸ ፈ ፐ። የዛሬው ትምህርታችን ይህን ይመስላል። ከተመቻችሁ ላይክ እና ሰብስክራይብ በማድረግ ፋሚሊ እንሁን። በተጨማሪም ትምህርቱን አንድ ለአንድ መማር እንፈልጋለን ካላችሁ እዚህ ስክሪን ላይ በምታዩት ስልክ ቁጥር በኢሞ፣ ቴሌግራም፣ ዋትሳፕ እንዲሁም ቡቲም ቮይስ በማስቀመጥ የግል አስተማሪ ተመድቦላችሁ መማር ትችላላችሁ። በተረፈ በቀጣይ ክፍል እስክንገናኝ በያላችሁበት ሰላማችሁን ያብዛው። መልካም ጊዜ